አቶ ግርማ የሽጥላ ወልደ ጻዲቅ ከእናታቸው ከወይዘሮ ዘውዴ ስመኝ ከአባታቸው ከአቶ የሽጥላ ወልደ ጻዲቅ በቀድሞ ሸዋ ክፍለ ሀገር በመንዝና ጊሺ አውራጃ በጌራ ምድር ወረዳ መሀል ሜዳ ከተማ ህዳር አስራ ሰባት ቀን አስራ ዘጠኝ ስልሳ ሰባት አመተ ምረት ተወለዱ እድሜያቸው ለትምህርት እንደ ደረሰ የአንደኛ ና መለስተኛ ሁለተኛ ደረጃ ትምህርታቸውን እንዲሁም የሁለተኛ ደረጃ ትምህርታቸውን በመሀል ሜዳ አንደኛ ደረጃ ትምህርት ቤት ና አጠቃላይ ሁለተኛ ደረጃ ትምህርት ቤት ማጠናቀቅ ችለዋል ገና ባፍላ ወጣትነት እድሜያቸው ከሰኔ አስራ ዘጠኝ ሰማኒያ ስድስት ጀምሮ በአማራ ክልል ስሜን ሸዋ ዞን በአንጾቂያ ወረዳ የተፈጥሮ ሀብት ጽፈት ቤት የስራ ባልደረባ በመሆን የመንግስትን ስራ መጀመራቸውን የህይወት ታሪካቸው ያስረዳል አቶ ግርማ ሽጥላ በወጣትነታቸው ባሳዩት ትጋትና ታታሪነት ምክንያት በኃላፊነት የታጩ ሲሆን ከ1989 ዓ ም እስከ 199 ዓ ም ድረስ በአማራ ብሔራዊ ክልል መንግስት በሰሜን ሸዋ ዞን የአንጾቂያ ወረዳ የኢኮኖሚ ዘርፍ ስራ አስፈጻሚ በመሆን ህዝብና መንግስት የጣለባቸውን ሀላፊነት ተወጥተዋል አቶ ግርማይ ሽጥላ ለትምህርት በነበራቸው ልዩ ጉጉትና ፍላጎት ምክንያት የትምህርት እድል እንዲመቻችላቸው ዘውትር ጥያቄ ያቀርቡ ስለነበር የተሰጣቸውን የመንግስትና የህዝብ ሀላፊነት ከማከናወን ጎን ለጎን ከግል ኮሌጅ በማኔጅመንት በዲፕሎማ መመረቃቸው የህይወት ታሪካቸው ያስረዳል አቶ ግርማ ሽጥላ በነበራቸው የስርዓት አታሪነትና አስተዋይነት እንዲሁም ደከመኝ ሰለችኝ ሳይሉ በሚያገለግሉት ማህበረሰብ ከፍ ያለ ተቀባይነት ስለነበራቸው ከ 199 ዓ ም እስከ መስከረም ወር 1995 ዓ ም ድረስ የአንጾቂያ አውረዳ ዋና አስተዳዳሪ በመሆንም አገልግለዋል አቶ ግርማይ ሽጥላ በታችኛ ወርከን በነበራቸው የአመራር ብቃትና ልዩ ተሰጦና ልምድ ምክንያት ለዞን ከፍተኛ ሀላፊነት ተመርጠው ወደ ሰሜን ሸዋ ዞን በመዛወር የተለያዩ ኃላፊነቶችን ሲወጡ ቆይቷል። ከጥቅምት ወር 1995 ዓ ም ጀምሮ የሰሜን ሸዋ ዞን በአዴን ጽፈት ቤት ኃላፊ በመሆን ቀጥለውም ከመስከረም 1997 ዓ ምት እስከ ህዳር 30 ቀን 1998 ዓ ም ድረስ በሰሜን ሸዋ ዞን የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ ና የማስተዋቂያ ጽፈት ቤት ኃላፊ በመሆን የከተማዋን ህዝብ ማገልገላቸውም የህይወት ታሪካቸው ያስረዳል ከታሳስ አንድ ቀን አስራ ዘጠኝ ዘጠና ስምንት አመተ ምረት ጀምሮ ደግሞ በስሜን ሸዋ ዞን የባሶና ወራና ወረዳ ማስታወቂያ ጽፈት ቤት ኃላፊ በመሆን በየደረጃው የተሰጣቸውን ኃላፊነት በብቃት በብስለትና ና በትጋት ከተወጡ በኋላ እንደገና ተመለሰው ከሚያዝ አንድ ቀን አስራ ዘጠኝ ዘጠና ዘጠኝ አመተ ምረት እስከ መስከረም ሁለት ሺ አመተ ምረት ድረስ የስሜን ሸዋ ዞን የህዝብ ግንኙነት አማካሪ በመሆን አገልግሏል አቶ ግርማይ ሽጥላ በደብረ ብርሃን ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ድግሪያቸውን ያገኙ ሲሆን መጀመሪያ ድግሪያቸውን ካገኙ በኋላ ወደ ስራ በመመለስ የስሜን ሸዋ ዞን በአዴን አደረጃጀት እንዲሁም እስከ መስከረም 3 ቀን ስምንት ዓ ም ድረስ የስሜን ሸዋ ዞን ምክትል አስተዳዳሪ በመሆን የተሰጣቸውን የስራ ኃላፊነት በትጋትና በብቃት መወጣታቸውን ከህይወት ታሪካቸው ለማወቅ ተችሏል አቶ ግርማ ይሽጥላ ከጥቅምት አንድ ቀን ሁለት ስምንት አመተ ምረት ጀምሮ የስሜን ሸዋ ዞን ዋና አስተዳዳሪ በመሆን ካገለግሉ በኋላ ለከፍተኛ ትምህርት ወደ አዲስ አበባ በመምጣት በኮተቤ ሜትሮፖሊታን ዩኒቨርሲቲ የሁለተኛ ድግሪያቸውን ሲማሩ ቆይተው በኢኮኖሚክስ ተመርቀዋል የሁለተኛ ድግሪ ትምህርታቸውን እንዳጠናቀቁ ከመስከረም ሁለት ሺ አስራ ሶስት አመተ ጀምሮ በአማራ ብሔራዊ ክልል መንግስት የኢንቨስትመንት ቢሮ ሀላፊ በመሆን የክልሉን ህዝብና መንግስት በትጋት ማገልገላቸውን በህይወት ታሪካቸው ተጠቅሷል አቶ ግርማይ ሽጥላ ከመስከረም ሁለት ሺ አስራ አራት አመተ ጀምሮ ህይወታቸው እስካለፈበት ሚያዚያ አስራ ዘጠኝ ሁለት ሺ አስራ አምስት አመተ ድረስ የብልጽግና ማዕከላዊ ኮሚቴ ስራ አስፈጻሚና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ በመሆን አገልግሏል አቶ ግርማይ ሽጥላ በስድስተኛው አገር አቀፍ ምርጫ በባሶና ወራና ወረዳ የቀይት ምርጫ ጣቢያ የክልል ምክር ቤት እጩ በመሆን ተወዳድረው ህዝቡ የሰጣቸውን ውክልና በኃላፊነት ስሜት ሲወጡ ስለ መቆየታቸውም በህይወት ታሪካቸው ተብራርቷል የአማራ ብሔራዊ ክልላዊ መንግስትና የክልሉን ህዝብ ወክለው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴሬሽን ምክር ቤት አባል በመሆን የሚጠበቅባቸውን ሀላፊነት ሲወጡ የቆዩ የቁርጥ ቀን አመራር እንደነበሩም በህይወት ታሪካቸው ተዳሷል አቶ ግርማየሽ ጥላ ከመደበኛ ስራ በተጓዳኝ የደብረ ብርሃን ዩኒቨርሲቲ ስራ አመራር ቦርድ አባል ሆነው ያገለገሉ ሲሆን የደብረ ብርሃን ሪፈራል ሆስፒታል ስራ አመራር ቦርድን ና የአማራ ሚዲያ ኮርፖሬሽን ስራ አመራር ቦርድን በሰብሳቢነት መርቷል አቶ ሽጥላ ከልጅነት እስከ እውቀት በተለያዩ ስራ ኃላፊነቶች ተመድበው ሲሰሩ መቆየታቸው እንደ ተጠበቀ ሁኖ ከጥቅምት 24 ቀን 2013 ዓ ም ወዲህ በተደጋጋሚ የተከፈተውን ጦርነት ለመቀልበስ ጉል ድርሻ ነበራቸው በተለይ በሁለተኛውና ና በሶስተኛው ጦርነት ወቅት የሀገር ለዋላዊነትን ለማስከበር ግንባር ቀደም መሪ በመሆን እስከ ውጊያ ወረዳ ድረስ በመግባት የክልሉ ህዝብ የተቃጣበትን የህልውና አደጋ ለመቀልበስ ራሳቸውን ለመስዋዕትነት አዘጋጅተው ከፍተኛ አስተዋጽኦ ያበረከቱ ቅንና አስተዋይ መሪ እንደነበሩ በህይወት ታሪካቸው ተጠቅሷል አቶ ግርማ ሽጥላ ከ 2 አምስት አመታት በላይ የክልሉ መንግስትና ህዝብ ደከ ሰለችን ሳይሉ ያለመታከት ማገልገላቸው ማገልገላቸውን በህይወት ታሪካቸው ተነግሯል ከወጣትነት እድሜያቸው ጀምሮ ሕይወታቸውን በግፍስ እስከተነጠቁበት ቀን ድረስ ራሳቸውን ለክልሉ ህዝብ ጥቅም በግንባር ቀደምትነት አሳልፈው የሰጡ ደፋርና ቁርጠኛ አመራርም ነበሩ አቶ ግርማይ ሽጥላ ለስራ በወጡበት ወቅት የክልሉን ህዝብ ጥቅም ዛሬም ሆነ ዘውትር የማምከን ህልምና ትልማን ግበው ከሚንቀሳቀሱ ጸረ ህዝብ ኃይሎች ድንገት በተተኮሰባቸው ጥይት ሚያዚ 19 ቀን 2015 ዓ ምት በተወለዱ በ48 ዓመታቸው ከዚህ ዓለም በሞት ተለይተዋል አቶ ግርማይ ሽጥላ ባለትዳርና የሶስት ሴትና የአራት ወንድ ልጆች አባትም ነበሩ